በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት ሀያዝተኝ በዝች ለመቤታችን ለቅድስት ድንግል ማርያም የከበረ መልአክ ገብርኤል የምስራች የነገረበት ድነትን የተመላች ታላቅ ባህል በዚህም የከበረ ወንጌል ምስክር ሆኗል እንዲህ ሲል ኤልሳቤት ከጸነሰች በኋላ ስድስተኛው ወር መልአኩ ገብርኤል የገሊላ ክፍል የሆነች አዝሬት ወደምትባል ሀገር ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታቸች ዳንዴት ድንግል ከእግዚአብሔር ዘንድ ተላከ የድንግሊቱ ስም ማርያም ነው መልአኩም ወደ እርሷ ገብቶ ደስተኛ የሆንሽ ደስ ይበልሽ ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋራ ነው አንቺ ከሴቶች ተለይተሽ የተባረክሽንሽ አላት እርሷም ማይታ ከንግግሩ የተነሳ ድንግታ እንዴት እንዲህ ያለ ሰላምታ ይቀበለዋል ብለ አሰበች መላኩም እንዲህ አላት ማርያሞ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ ነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ነው የሉል እግዚአብሔር ልጅም ይባላል እግዚአብሔር አምላክም ያባቱን የዳዊ ዙፋን ይሰተዋል ለያይቆብ ወገንም ለዘላለሙ ነክሶ ይኖራል ለመንግስቱም ፍጻሜ የለውም ማርያምም መልአኩን ወንድ ሳላውቅ እንደምን ይሆናል አለችው መልአኩም መልሶ እንዲህ አላት መንፈስ ቅዱስ መጥቶ ያድርብሻል የሉል ኃይልም ያጽናሻል። ከንቺ የሚወለደው ከሦስቱ አካል አንዱ የሉል እግዚአብሔር ልጅ ይባላል እነሆ ዘመድ ሼል ሳቤትም እርሷ ደግሞ በርጅነዋ ጽንሳለች። ወንድ ልጅም አገኘች ለእርሷን መካን ትባል ለነበረችው ይህ ስድስተኛ ወር ነው ለእግዚአብሔር የሚሳነው ነገር የለምና ማርያም የምንሆኝ የእግዚአብሔር አገልጋይ እንደ ቃል ይሆንልኝ አለችው ያን ጊዜም ድንግል ስትሆን ረቂቅ ጽንስነ ተከበለች የእግዚአብሔር አካላዊ ካል ወልድ ዋህድ ለኩነተ ሥጋ ወርዶ ሥጋ ወርዷልና ይህም አንድ ባህሪ አንድ ሲሆን ከሦስቱ አካላት አንዱ ነው ካለም መፈጠር አስቀድሞ የነበረ በማይመረመር ድንቅ በሆነ ተዋህዶ እንዴት እንደሆነ በማይታወቅ በቅድስት ድንግል ማርያም ማይጽን እናደረ ኖረ በዚያንም ጊዜ የኋላ ኋላ መለየት ከቶ የሌለውን ፍጹም ሰውነት ነስቶ ተዋህደ መለኮቱ ከትስብቱ ጋር ያለ መለያየት አንድ ሆኗልና የችምለት የበዓላት ሁሉ በኩርናት በእርሷም የዓለም ድህነት ተጀምሯልና ለጌታችን ኢየሱስ ክርስቶስ ከቸራባቱና አባቱና ከሆነ መንፈስ ቅዱስ ጋር ክብር ምስጋና ለዘላለሙ ይሁን አሜን በዚህ ችለት ደግሞ በመድኃኒታችን በከበረችና ልዩ በሆነች ትንሣኤው ድነት ሆነ በረቀቀ ጥበቡ 33 ዓመት ያህል በምድር ላይ ስራውን ሰርቶ በፈሰመ ጊዜ በፈቃዱ ህማማተ መስቀልን ተቀብሎ ሙቶ ከተከበረ በኋላ በሦስተኛው በዚች ቀን በ29 ከሙታን ተለይቶ ተነስቷልና በዚች ችከን አስቀድሞ ደጅ ለሚተኑት በአለም ላሉ ሰዎች ሰው በመሆኑ ድነታቸውንም አበሰራቸው እንዲሁም ደግሞ በዚችለት ከሲወል በመዳን ሙታንና ሐያዋን ደስ አላቸው በዚህም በጌታችንና በመድኃኒታችን ኢየሱስ ክርስቶስ በሥጋ መነሳት መነሳታቸውን አረጋገጡ የከበረ ጳውሎስ በመነሳቱ ክርስቶስ የሙታን በኩር ሆነ እንዳለ እርሱ ለሙታን በኩራቸው ነውና ለርሱም ክብር ምስጋና ለዘላለሙ ይሁን አሜን በዚች ቀን የከበረ ሐዋርያ ጳውሎስ ቆን ከምትባል አገር ደርሶ አስተማረ የቺም የምድር ዳርቻ ናት ራሱ ቅዱስ ጳውሎስ እንዲህ አለ ከዚያም እግዚአብሔር መላእክ ትእዛዝ ወደዚያች አገር ሄድኩ አገሪቱም እንደ ሮሚያ አምሳል ታላቅ የሆነች እጅግ ውብ ናት ፍሬዋም የበዛ ነው በውስጡ የሚታለፍበት ስሙ ገርጋ የሚባል ባህር ግን አግድመቱ ሶስት መቶ ምዕራፍ ነው መጋቢት ሰባት ቀንም በመጀመሪያ ከዚህ ከባህሩ ዳርቻ አደረስኩ ለሀገሩም ሰዎች ባላቸው ነበር የስጌሬዳ ክሊልም እየታቱ በጣቶቻቸው ራስ ላይ ያኖራሉ ከስንዳቸውም አዲስ ይሸትል ለጣወቶቻቸው ያቀርባሉ የአገር ጠባቂ የሚሉትም በጠልሰም የተቀረጸ ስል በሀገሩ ቅጽር ላይም ተደርጓል ወደዚያች ሀገር የሚመጣ እንግዳ ሰው ሲያይ በላዩ ያደረ ረክሱ መንፈስ በታላቅ ድምፅ ይችኋል የሀገር ሰዎችም ይዚያን ጠልሰም ጩኸቱን በሚሰሙ ጊዜ ወደ ሀገራቸው የመጣውንም እንግዳ ወጥተው ይገድሉታል ህጋቸው እንዲሆነውና ወደ ሀገራቸው የገባ ዘንድ ማንንም አይተውም አያሰናንብቱም እኔም ወደዚያች ሀገር ዳርሼ ወደ ባህሩ በቀረብኩ ጊዜ የአጠል ሰምንሆ እንግዳ ወደ እናንተ ደረሰ ብሎ በሀገራቸው ቋንቋ ጮኸ የአገር ሰዎችም ድምፁን ሰምተው ከንጉሳቸው ጋራ ብዙ ሰራዊት መጡ በዚያን ጊዜ ስለ ባህላቸው ተሰብስበው ነበርና ፈልጉኝ የሀገር ሰዎችም ድምፁን ሰምተው ከንጉሳቸው ጋራ ብዙ ሰራዊት መጡ በዚያን ጊዜ ስለ በዓላቸው ተሰብስበው ነበረና ፈለጉኝ እኔ ግን ባየኋቸው ጊዜ ሸሽቼ የከበሮችና የሽኮኮች መሸሻ ወደ ሆነ ዋሻ ገባው ከዚያም ገብቼ በረሃምና በትም ስለ ተሰካየው አለቀስኩ በዚያን ቀን የፀሐይ ትኩሳት ከመጽናቱ የተነሳ አሩር ሆኖ ነበርና በዚያም መስከለል የተቆይቼ ከዚያ ትቼ ከባሮ ውሃ ተታው ቁሚም ወደ ጌታ ኢየሱስ ክርስቶስ ጸለይኩ ንጋትም በሆነ ጊዜ ከዚያ ዋሻ ወትቼ ወደ ሀገር ለመግባት ፈለኩ ያ ጠል ሰም አሁንም መምጣቴን እየገለጠ ሁለተኛ እንደ ታላቅነው ጎድጓድ ጮኸ ለባህሩም ልማድ አለው ጠል ሰሙ በሚጮ ጊዜ ይታወካል ማይበሉም ይነሳል ጊዜ የሚያገር ሰዎች ሊገሉ ይመጡ ከሩቅ ባየኋቸው ጊዜ ፈራው እንደ ቀድሞውም በዚያ ዋሻ ደግሜ ተሸሸኩ ጌታ ክርስቶስን የምለምነው ዘንድ ጀመርኩ በአባት ጴጥሮስ የምጸሎት ተማጸንኩ! በወንድሞች ባህዋርያትም ጸሎት ይልቁንም ንጽት ድንግል በሆነች በብርሃንናት በመቤታችን ማርያም በአማራጅነቷ ተማጸንኩ በሌሊት ወር ሁሉ ስጸል ያደርኩ በነጋም ጊዜ ወደ ባህሩ ዳር ወተው ያምጠል ሰም እንደ ልማዱ ጮኸ ተራራዎችም እስኪናወፁ ጩኸቱን አበዛ የባህሩን ማይበል ታወከ ውሃውም እንደ ደም ሆነ የአገሩም ሰዎች ከሰራዊቶቻቸው ጋር እንደ ቀድሞ ወጡ ባህሩን መርከቦችን ተመላ እኔም ልሰዋ በዚያን ጊዜ ብርሃንና ትመቤታችን ድንግል ማርያምን በባህሩ ላይ ቁማ አየዋት ጳውሎስ ሆይ ወደ ትሸሻለ አምላክ ክርስቶስ እንዲ እንድትሸሽ አዘዝህን እሱ ራሱ ስጋችሁን የሚገሉትን አትፍሯቸው ነፍሳችሁን ግን መግደል አይቻሉም ነፍሳችሁን ግን መግደል አይችሉምና ያለ አይደለምን አንተን በቦታ ጸንተኩም እኔም ካንተ ጋር አለው ጄንም ካንተ አላረክም በርታ ጠንክርም የዚችን አገር ሰዎች ሁሉንም በዚህ የባህር ውሃ እንደምታተምቃቸው ወቅ በእጅህም አምነው ሙታን በሚነሱባት እለት እድላቸው ካንተ ጋር ይሆናል ባህሩ ቃልን ሰምቶ ይታዘዝልሃል አለችኝ ምረትንና ርህራሄን የተመላች መቤቴ የብርሃን እናት ድንግል ማርያም ይህንን ስትናገረኝ እንሆ በእጃቸው የጦር መሳሪያ የያዙ ኃይለኞች ሰዎችን የተሞሉ መርከቦችን በቅርብ አየኋቸው እጅግን ፈራው መቤቴ ማርያም ተሰወረችኝ ነገር ግን ከደመና ውስጥ ጳውሎስ ሆይ አጥምቅ ማጥመቅን ማታቋርጥ የሚለኝን ቃል ሰማ ነበር እኔም በታላቅ ቃል ፈጣሪ ሆይ ይህን የባህር ውሃ ለሊ ለተጣሉ በጎች ሰይጣንም ለማድረካቸው ጥምቀትን አድርገው ጌታ ክርስቶስ በዚህ ባህር ጥምቀት ልህን ሰዎች በሦስትነት ስሞች የልጅነትን ክብር የሚቀበሉ አድርጋቸው በማለት እሰምቼ የተናገርኩ እንዲህም ይህንን እያልኩ ከባህር ውሃ ዘግኜ ሰዎቹ ባሉባቸው መርከቦች በላያቸው ረጨውት የሰዎቹ ቁጥራቸው አንድ ነው እኔ ወዳለሁበትም የባህር ዳር በደረሱ ጊዜ ከመርከባቸው ወጥተው ፈለጉኝ እኔም የብርሃን የብርሃንናት እንዳዘዘችኝ በፊታቸው ቆምኩ በዳዴ ኤቷ እና አልፈራሁም በአዩኝም ጊዜ ሁሉም በፊት የሰገዱ በአንድ ካለም ቅዱስ ጳውሎስ ሆይ ፍቅር አንድነት ላአንተ ይሁን ወደ አንተ በፊት በመርከቦች ውስጥም እያለን እኛ ያየነውን አየህን አሉኝ እኔም አዲስ የተወለዳችሁ ልጆች ሆይ ምን አያችሁ አልኋቸው የሰማይ ደጆች ተከፍተው የቀኝ እጅ እንደ እሳት ነበልባለ ተዘርግታ አየን ደግሞ የፊቷ ብርሃን ከፀሐይ ሰባት እጅ የሚያበራ ሴት አየን እርሷም ከደመና በታች የምትረጨውን ውሃ ተቀብላ በላያችን ትረጨዋለች ትስመናለች ታቅፈናለች በራሶቻችንም ላይ የብርሃን አክሌሎች ታደርጋለች አሉኝ ይህንንም በሰማው ጊዜ የፈጽሞ ደስ አለኝ በስሙ በምንጠራው ስራ ሁሉ እግዚአብሔር ከኛ ጋር እንዳለ ተረዳው ከዚህ በኋላ ሌሎቹ መርኮቦች መጡ ዋለኞቹ ሰዎችን ከጦር መሳሪያ ጋር የተመሉ ናቸው እንዲህም እያሉ ዛቱብኝ አንተ ስራይኛ ጥበበኞች ህርምስና ጥበበኞች ህርምስና በለኒዮስ ተምራት የሚያደርጉባቸው የጠልስም መጽሕፍቶች ከእኛ ጋር እንዳሉ ወቅ በማለት እኔም ቸር ፈጣሪ ሆይ የቀደሙትንም በጎች ይቅር እንዳልካቸውና ወስታቸው ኃይልንም እንደገለጥ ለእነዚህም እንዲሁ ኃይልን ግለጥ ይቅርም በላቸው ከዚህም በኋላ ከባሮ ውሃ ዘግኜ በላያቸው ረጫው የውሃ ባሃብ በወልድ በመንፈስ ቅዱስ ስም ጥምቀት ይሁናችሁ አልኩ መርከቦች ከባህሩ ዳር ደረሱ ሁሉም ሰዎች ከመርከብ ወጥተው በፊቴ የሰገዱ የችራ ከዋርያው ቅዱስ ጳውሎስ ሆይ አሉኝ ይህንንም ድንቅ ከቀደሙት ባለንጀሮቻቸው ጋር ተነጋገሩ ዜናዬም በዚህ አገር ንጉሥ ዘንድ ተሰማ ሱም ከሰራዊቱ ጋር ተነሳ በመርከቦች ተጭነው ወደ እኔ መጡ እኔም አይኖቼን ወደ ሰማይ አቅንቼ የፈታሪን ስም ጠራው ባህሯንም በመስቀል ምልክት አማተብኩባት እንዲህም አልኳት አንቺ ባህር በእግዚአብሔር ልጅ በጌታ ኢየሱስ ክርስቶስ ስም ትከፈይ ዘንድ አዝሻለሁ ብሩም ይገለጥ መርከቦችን በየብስም ውስጥ የሚቆሙ ነገር ይነምሳል ጨርስ ባህሯ ተከፈለች በውስጧም አስራ ሶስት ጎዳናዎች ተገለጡ መርከቦችም ውሃ በሌለው ምድር ላይ ቆሙ ይህንን ማይተው ሰይፎቻቸውን መዘዙ እንጨቶችም ሁነው አገኟቸው እኔ መከባሩ ውሃ ዘግኜ በስማ ወሎን ፈስ ቅዱስ እያልኩ በላያቸው ረቸው በዚያን ጊዜ እሊያ መርከቦች ነፋስ ተሸከሟቸው ያለ ውሃ ከምድር ከፍ ከፍ ብለው ተጓዙ ሰዎችም ከውስጣቸው ወጥተው ወደ እኔ መጥተው ሰገዱ ከእርሳቸው የቀደሙ ሰዎች ሰላምታ እንዳቀረቡልኝ ንጉሱም ከሀገር ሰዎች ሁሉ ጋር በፊት የሰገደ ከዚያ በኋላ ከእርሳቸው ጋር ወሰዱኝ ወደ ወደ ከተማውን በደረቅ ያለ መርከብ ገባን በምኩራባቸው ውስጥም በጸጌ ሬዳ ጣዎቶቻቸው ጣዖቶቻቸው ተከልለው የስንዴ ይሸትም እንደ መስዋይት ሆኖ ተጥሎ አየው ይህንም እጅግ አዘንኮ! የአገር ሰዎችም ክቡር መምር ሆይ በዚህ ችለት ለአማልክት ባህል የምናደርግበት እንደነበረ ወቅ አሁን አንተ ለማን ታዘናለ ለአብ ወይም በወልድ ስም ወይም በመንፈስ ቅዱስ በስማቸው ያጠመቀን ስለሆነ አሉኝ እኔም እግዚአብሔርን ያመልኩት ዘንድ የሚገባቸውን ሃይማኖትን አስተማርኳቸው መጽሐፍትንም በእጅ ጻፍኩላቸው በአማላጅነቷ ከርሱ ሰይጣን ተገዥነት ዳኑ ያንም ባሌ ብርሃንናት በሆነች በመቤታችን በድንግል ማርያም ስም እንዲያደርጉ ታዘሷቸው እለቱም የእግዚአብሔር ልጅ እንደምትጸንሰውና ምስጋ እንደምትወለው የመላይክት አለካ ቅዱስ ገብርኤል ያበሰረበት ስለሆነ እኔም አምላካዊ ትምህርትን አስተማርኳቸው በቀናች ሃይማኖትም እንዲጸኑ አደረግኳቸው ውሃው በተከፈለበት ላይ በመቤታችን በድንግል ማርያም ስም ታላቅ ቤተ ክርስቲያን እንዲሰሩ አዘዝኳቸው መክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ድንቆች የሆኑ ብዙ ታምራቶችን ማደረግኩላቸው ከዚህ በኋላ ከእነርሱ ዘንድ ወጥች መጣው ለእግዚአብሔር ምስጋና ይሁን የአባታችን የሐዋርያው ጳውሎስ በረከቱም በላያችን ይደር ለዘላለሙ አሜን